ዘመናዊ የሆነ ስቶቭ ይዤላችሁ መጥቻለሁ። ባለ ሁለት ስቶቭ የሆነና ከሌላው ተች ስቶቭ ለየት ያለ ዲዛይን ያለውና በጣም አሪፍ የሆነ ሰላም ቤተሰቦች፣ ዛሬ በሰባ ኪችን በጣም የሚገርም ዕቃ ይዤላችሁ መጥቻለሁ። ፋን ሲስተም እና ሎክ ሲስተም የተገጠመለትና ለረጅም ሰዓት ብንጠቀመው የራሱ የሆነ ፋን ሲስተም ስለተገጠመለት በጣም አሪፍ የሆነ ዕቃ ነው ይዤላችሁ የመጣሁት። እንዲህ አይነት አሪፍ አሪፍ ቪዲዮዎች እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን አዳዲስ ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። ወደ ቪዲዮ፣ ዛሬ ከውጭ ያስገባነው ባለ ሁለት ዘመናዊ ተች ስቶቭ አብረን አምፓክ እናደርገዋለን። እንደምታዩት በጣም ዘመናዊ የሆነና በጣም ውበት ያለው አሪፍ የሆነ ባለ ሁለት ተች ስቶቭ ነው። ገመዱንም እንዳያችሁት በጣም ወፍራም የሆነ በጣም አሪፍ የሆነ ነው። እስቲ አብረን ሰክተን እንየው። ይኸው እንደምታዩት በጣም አሪፍ የሆነና ስሩብኝ ስሩብኝ የሚል በጣም አሪፍ የሆነ ስቶቭ ነው። እስቲ ጀምሮ ስቶቡን ረጅም ሰዓት ስንጠቀመው የራሱ የሆነ ፋን ሲስተም ስላለው አስተማማኝ የሆነ እቃ ነው። ልጆችም እንዳይነኩብን ደግሞ ከፈለግን ደግሞ የራሱ የሆነ ሎክ ሲስተም ያለው እና ሎክ አድርገን ልጆች እንዳይነኩብን ማድረግ የምንችለው አሪፍ የሆነ ሎክ ሲስተም ያለው ነው። በፈለግነው ሙቀት እየጨመርን እየቀነስን መጠቀም የምንችለው እና ታይመርን ማድረግ እንችላለን። እስቲ አብረን እያፈላን እንሞክረው። ይኸው በተወሰነ ሰዓት ውስጥ አሪፍ አድርጎ እያፈላልን ይገኛል እና በጣም አሪፍ የሆነ ማጥፋት ስንፈልግ ደግሞ በቀላሉ እንደዚህ ነክተን ማጥፋት የምንችለው አሪፍ የሆነ እቃ ነው። የዚህን እቃ ዋጋ ማወቅ ከፈለጋችሁ ዲስክሪፕሽን ላይ ባለው የቴሌግራም ሊንክ በመግባት ቴሌግራም ላይ ዋጋውን ማየት ትችላላችሁ። እና አዳዲስ አሪፍ አሪፍ እቃዎች እንዲደርሳችሁ ሰብስክራይብ ማድረግና የደወል ምልክቱን መጫን እንዳረሱ። ይመቻችሁ።